ጉራጌ እኮ ተለጣፊ ነው የምለው በምክንያት ነው። ምክንያቱም ከአስሩ ጋር ሄዳችሁ የተለጣጠፋችሁ ብትለጣጠፉ የምትፈሩና ክልል የምታገኙ ከመሰላችሁ በጣም ተሳስታችኋል። ዛሬ ግን ራሳችሁ ችላችሁ ክልል ያልጠየቃችሁ አስሩ ሂዳችሁ እየተለማመጣችሁ ክልል ይሰጠኛል ብላችሁ ነው። በጣም ተሳስታችኋል ማለት ነው። ሲቀጥል የአማራ ተወላጆች ደግሞ ጉራጌ ክልል ነው ከማለታችሁ በፊት እዛ ዞን ውስጥ ምንድነው ችግሩ ብላችሁ ጠይቁ። ጉራጌ ክልል ለመሆን አቅምም የለውም እውቀትም የለውም። ምክንያቱም ብሔረ ብሔረሰቦች ጨፍልቆ ነው ያለው እዛ ውስጥ ማለት ነው። በግድ የጉራጌ ክልል ተቀበሉ እያለ ነው። ምክንያቱም ራሱ ለክልል ስለማይበቃ ማለት ነው። ስለዚህ ለክልል አትበቁም፣ ዝም ብላችሁ ህገ መንግስቱን ያስቀመጠው መቀበል አለባችሁ። ዛሬም ሆነ ነገ ወለኔ ጉራጌ አይደለም። የወለኔ ማንነት ሳይመለስ የጉራጌ ክልል አጥብቀን እንቃወማለን። ጉራጌ መቼም ክልል አይሆንም። ተስፋ ቁረጡ አጪው